በጣም እንወዳታለን ምንል ሰዎች ብዙ የሚወዷት ከኛ የተለዩ ሰዎች እንዳሉ ማሰብ ለየነ የተወነው አለልኝ እና አንድሪያስ ምናምን የጻፉት ሊትሬቸሮችን በእናነሳ መልሰን በእናነሳው ኢትዮጵያ ህዝቦቿን ተምሳሌ አዲስ አበባ በጣም የሚያስቀኝ በጣም አሃዳዊ ነው። ብዙ ሰው ሊቀየመኛል ይሄን ስናገር አዲስ አበባ ልጅ ሆኖ እንዴት እንደዚህ ባል አዲስ አበባ ኢትዮጵያ ልትመስል ይገባል ሲባል ብዙ ቋንቋ ልትናገር ይገባል። በኢትዮጵያስ የኦሮሞ ጥያቄ ምንድን ነው? አሁን ከዋለልኝ ከ30 ከ40 ዓመት በኋላ የትግራይ ጥያቄ ምንድን ነው? የአማራው ጥያቄ ምንድን ነው? ምርጫ ብናካሄድም የኢትዮጵያ ትራንዚሽን is a process ረጅም ዘመን የሚሄድ ይመስለኛል። በእኛ ትውልድ ብቻ ሳይሆን የሚቀጥለው ትውልድ ሊመለሰው የሚጣጥራቸውን የቤት ስራዎች የፈጠረን ይመስለኛል ለባለፉት 3 ዓመታት። እና ለይቃሎቹ ኢንተሌክቹዋሊ በደንብ ክርክሩስ ሊገው ይገባል። ወደ አሁን ወደ ውስጥ ጉዳዮቻቸው ብንመጣ ጥሩ ይመስለኛል። የአፍሪካ ቀንድ ሀገራት እንደ ብሌሲንግ እንውሰደው ወይስ እንደ እርግማን ለመለየት ትንሽ ያስቸግረኛል። ግን አንዱ ትልቁ ችግራቸው ምንድነው? ብዙ አይነት ኤትኒክ ግሩፕስ ወይም ብሔሮች ወይም ኔሽንስ እንበላቸው አሉ በየሀገራት ውስጥና እያንዳንዳቸው ቅድም አንተ ነካክተው ነበር የየራሳቸው የሆነ አስፓይሬሽን አላቸው ኔሽን ስቴት የሆነ አስፓይሬሽን። ይሄ ኔሽን ስቴት የሆነ አስፓይሬሽን እና እንደገና ደግሞ በአንድ ስቴት ውስጥ የመገኘታቸው ነገር እስካሁን የሚያስማማ ፎርሙላ አግኝተው በሰላም ያንን ነገር ትራንሴንድ ሊያደርጉ የሚችሉበትን መንገድ እስካሁን ድረስ አልፈጠሩ ወይም ደግሞ ያንን መሻገር አልቻሉም እስካሁን ድረስ። ይህንን የምታየው በጣም በሚገርም ሁኔታ እንግዲህ ሳውዝ ሱዳን ቅርብ ጊዜ ነው የኢንዲፔንደንስ ሂስትሪዋ ነፃ የወጣችው ከሰሜን ሱዳን። ግን ከሰሜን ሱዳን ነፃ ወጥታ የራሷን ሀገር ከመሰረተች በኋላ አሁንም ደግሞ ሌላ የኢንዲፔንደንስ እንቅስቃሴ አለ፣ የኑዌር ኢንዲፔንደንስ እንቅስቃሴ አለ። ኦልሞስት ራሳቸውን ገቨርን እያደረጉ ነው በሚባልበት ሁኔታ የራሳቸው አርሚ ገንብተው ሲቪል ዋር ውስጥ ናቸው ያሉት። በሌላ በኩል ደግሞ በዩጋንዳ በኩል ያሉ ደግሞ የኢኳቶሪያንስ የሚባሉት አሉ፣ የደቡብ ሱዳን ከዩጋንዳ ጋር የሚዋሰኑት። እነሱም የራሳቸው እንቅስቃሴ ያላቸው። ከዛ ዲንካ ደግሞ ሴንትራል ሳውዝ ሱዳን ደግሞ አለ። ኢቨን ከኢንዲፔንደንስ በኋላ ራሱ ሌላ የኢንዲፔንደንስ ትግል ተወልዷል። እያንዳንዱ የኢትዮጵያ ውስጥ ስታይ ኦሮሞ የራሱን ኔሽን ስቴት አስፓይር ያደርጋል። አሁን ሪሰንትሊ ደግሞ ከጦርነቱ በኋላ በተለይ ትግራይ ላይ ባነሮች እያየ ነው ኢንዲፔንደንት ትግራይ የሚል እና እነዚህን አስፓይሬሽኖች አስታርቆ ቅድም እንዳልከው እንደ ኮመን ሆምላንድ መኖር የምንችልበትን አትሞስፌር እስካልፈጠረ ድረስ ኮኤግዚስት ማድረግ የምንችልበትን እድል እያመለጠን እየሄደና የበለጠ ችግር ውስጥ እየገባን ይሄድ ነው እና በዚህ እንጀምርና የአፍሪካ ቀንድ ሀገራት ምንድን ነው ማድረግ ያለባቸው፣ የየሀገራቸውን ተርሞይል የየሀገራቸውን ችግር ለመቀነስ ምንድን ነው ማድረግ ያለባቸው ከሚለው እንጀምር። አዳ ሌላ ይሄ ደግሞ ሌላ ከባድ ጥያቄ ነው። ወደ ሁለት ሪፍረንስ እንሂድ። አንደኛው የተማሪዎች እንቅስቃሴ ሰነ ጽሁፍ ድርሰቶች ላይ በምንቆም፣ ሁለተኛው አንድ በጣም የሚመስጥ የጆን ጋራንግ ስፒች አለ ስለ ሱዳን። ጆን ጋራንግ ምንድን ነው የሚለው? አረባይዜሽን ነው ሱዳን እና ሴሴሽን ነው የሚያነሳው። እና ጆን ጋራንግ ሌላ ሱዳን ለመፍጠር አይደለም እኛ የምንታገለው መታገል ያለብን እኛ መታገል ያለብን ዲሞክራቲክ ሱዳንን ማምጣት ነው። ዲሞክራቲክ ሱዳንን የምናመጣ ከሆነ እኔና የሰሜን ሱዳን ወንድሞቼ በጋራ የምንኖርባት ሆምላንድን ሱዳንን እንሰራለን። እኔ አረብኛ አስተማሪ ቀጥሬ አረብኛ እየተማርኩ ነው። እናንተ የእኛን ባህል ተጠቀሙ። አረቢክ በጣም ጥሩ በጣም አረብኛ የራሱ የሆነ ሪች ቋንቋ ነው። መማር ፈልጋለሁ። ከሱዳን ወንድሞቼ ጋር በሱ መግባባት ፈልጋለሁ። እናንተም እንዲህ አይነት ፕሮጀክቶችን አስቡ። ዲሞክራቲክ ሱዳን የሁሉም ሱዳናውያን ቤት አድርገን እንድንሰራት ብሎ ኢማጂን ያደርግ ነበር ስፒቹ ላይ። እሱ አንድ የሴሴሽንስት ፕሮጀክት የኔሽን ስቴት ሌላ መጨመር የአውስጣዊ የማህበረሰብ ጥያቄዎችን የሚመልስ ነው ተብሎ ልናስባችን። ምክንያቱም የሰራናቸው የሀገረ መንግስቶች ራሳቸው ጥያቄዎቻችንን እየመለሱልን አይደለም። ሁለተኛው የተማሪዎች እንቅስቃሴ ሊትሬቸር በጣም ትልልቅ ድቤት ክርክሮች ነበሩ። እኔ የዘንድሮ ዘመን ፖለቲከኞች ሄደው ቢያዩት በጣም ሪች ነው። ፓን ኢትዮጵያን የሆኑ ሰዎችም ኢንተርናሽናል ሆነው ደግሞ በቃ የብሔርተኝነት የኤትኒክ ብሔርተኝነትን ብዙ ጥያቄዎችን ይዘው የሚነሱ ጄኒን ጥያቄ ይዘው የሄዱ ሰዎች እዛ ጋር ያለው በጣም አጫጭር ጽሁፎች ግን
በጣም ብዙ ትሩፋት ያላቸው ብዙ ሃርቨስት ልናደርግባቸው የምንችል ናቸው። ምንድን ነው የሚሉት? የመገንጠል ጥያቄና የብሔረሰብ ጥያቄ ያነሳል። የብሔረሰብ ጥያቄ እስከምን ድረስ ይሄድ ሲባል አንዳንዱ እስከ መገንጠል፣ አንዳንዱ እስከ መገንጠል በፕሪንስፕል ይገግን፣ መገንጠል ምንም ዋጋ የለውም። በግሎባል ካፒታሊዝም ውስጥ ብዙ አገረ መንግስቶች መስራት የቡርዣ ስቴት ነው የምንሰራው ይላሉ። ሌላ ሳው ሱዳን ነው የምንሰራው ወይ ሌላ ኢትዮጵያ ነው የምንሰራው ሌላ ኬንያ ነው የምንሰራው። እሱን መስራታችን ተመልሶ ውስጣዊ ጥያቄ መነሳቱ አይቀርም። ጥያቄው መሆን ያለበት የአካባቢያችን ማህበረሰብ፣ የምስራቅ አፍሪካ የአፍሪካ ቀንድ ማህበረሰብ እያንዳንዱ እንደ ቤቱ የሚገባውን ክብር አግኝቶ የሚኖርበት ፖለቲካ ፕሮጀክት ምንድን ነው ብሎ መከራከር ያስፈልጋል። እኔ ይሄ ነው ሳልን ያንን መከራከር ያስፈልጋል። ኔሽን ስቴት ሌላ መስራት ያዋጣል? የአንድ ሀገር መስራት የእያንዳንዱን ሰው የኑሮ ደረጃ ያሻሽላል ወይ? ሂስቶሪካሊ የተሰሩ ሀገሮች መልሰውታል። በአፍሪካ በጣም ብዙ ሀገሮች የተሰሩ ነው አይደለ? በእኛ ሀገር ሁለት አዲስ ተጨምሯል። ኤርትራና ሳውዝ ሱዳን ተጨምሯል። ሀርጌሳ የሶማሌላንድ መጣለች። ያን ያህል የተጋነነ የህይወት የሶሺዮሎጂካል የኦርጋኒክ ጥያቄዎች ተመልሰዋል። እኔ በኤርትራ ናሽናሊዝም ወይ ሳውዝ ሱዳን ናሽናሊዝም አጌንስቶኛ አይደለም ማወሩ፣ እንደ ሂስቶሪካል ኤግዛምፕል ነው ማነሳቸው። ቀጣይስ ሀገረ መንግስቶችን ብንሰራ በሰላም በፍትህና በኦርጋኒክ ጥያቄዎችን እየመለሰን ትብብሮችን እያደረግን በግሎባል ካፒታሊዝም ውስጥ የሚገባንን ክብር አግኝተን የምንኖር የአፍሪካ ቀንድ ህዝቦች እንሆናለን ወይ ብሎ መጠየቅ የሚያስፈልግ ይመስለኛል። ስለዚህ እኔ በግሌ ሀገረ መንግስቶችን መስራት፣ በተለይ በሌላ ሀገረ መንግስት መጨመር፣ ሌላ የጣልቃ ገብነት አውድማ መስራት፣ ሌላ ትኩሳት ማምጣት፣ ሌላ ህዝቡን ለበለጠ ስቃይ የሚያመጣ ይመስለኛል። ዋናው ጥያቄ መሆን ያለበት እንዴት አድርገን የብሔር ጥያቄን በዲሞክራቲክ መንገድ ይመለስ። የብሔር ጥያቄን ስናነሳ የመደብ ጥያቄ የማይቀር ነው። የመደብ ጥያቄ አትሊስት ግሎባሊ ሁላችንም በአንድ መደብ ሆነን በግሎባል ካፒታሊዝም ግርጌ ውስጥ ነው ያለ ነው። ክሮስ ከቲንግ ኢሹ ነው። ክሮስ ከቲንግ ነው። ፕላስ የሆርን ኦፍ አፍሪካ ህዝቦች በግሎባል ካፒታሊዝም ውስጥ የፓወር ኮንፊገሬሽን ውስጥ ግርጌ ላይ ጫፍ ላይ ነው ያለ። እዚህ ውስጥ አገር በአት ሀገሮች ብንሰራ በዛ ግርጌ ውስጥ የበለጠ ግርጌ ነው የሚያደርገን እንጂ እንደ አንድ ሀገር እንደ አንድ ገበያ እንደ አንዳንድ የፖለቲካ ፕሮጀክት ተሰርቶ ናቪጌት በግሎባል ካፒታሊዝም ናቪጌት አድርገን ክብር የህዝቡን ክብር የምናስጠበቅ ህዝቦች ልንሆን አንችልም። ኔሽን ስቴቶቹም አሁን ያሉትም የህዝቡን ክብር እያስጠበቁ አይደለም። እንደምታየው አብዛኛው የአፍሪካ ቀንድ ህዝብ በአውሮፓ በአሜሪካ በስደት እየኖረ ነው። እዚህም ያለው በሰቆቃ እየኖረ ስለዚህ እዚህ አቅራ ቆም ብሎ የፖለቲካ ኤሊቱ ሪጂናሊ በአካባቢው ቀጠናው ላይ ምን ማሰብ አለብን? ምንድን ነው እንዴት ነው ማድረግ የምንስበው? እንዴት ነው ኦርጋኒክ ፕሮጀክቶችን የምናሳልጠው ብሎ ሊያስብ ይገባል። ፎሬን ፖሊሲው ከዚህ ከሄጀሞኒክ አንደኛ ቅድም እንዳለው የፉክክር የመገዳደር ፕሮጀክቶች እንዴት እንውጣ፣ ሁለተኛው እያንዳንዱን አገር የፖለቲካ ስቴቢሊቲ እንዴት አድርገን ላክም፣ ራሱ እያንዳንዱ ሀገር የራሱን የቤት ስራ በብርጭቆ ቤት ውስጥ እንደሚኖር ማሰብ፣ በመስታወት ቤት ውስጥ እንደሚኖር ማሰብ አለበት እና ውስጣዊ ተጋላጭነቱን እያንዳንዱ ሀገር እንዴት ይቀንስ ብሎ መስራት አለበት። የፖለቲካ ስቴቢሊቲ በእያንዳንዱ ሀገር ካልመጣ ሪጂናል ስቴቢሊቲ ሊመጣ አይችልም። የፖለቲካ ስቴቢሊቲ በእያንዳንዱ ሀገር የምናመጣው የሚነሱትን የብሔር ጥያቄዎች ዲሞክራቲክ በሆነና የኦርጋኒክ ሶሊዳሪቲን መሰረት ባደረገ መልኩ መመለስ ነው። ኢትዮጵያ እያደረገች የነበረችው የ30 ዓመት ፕሮጀክት አለ አይደለ? የፌዴራሊዝሙ እዛ ውስጥ የሚታየው ትሩፋት አለ፣ እዳ አለ። ስለዚህ ትሩፋቱን ይዘን እዳውን እንዴት እንቀንስ ብለን በኢትዮጵያ ውስጥ መሰራት ያለባቸው ሎካል ጥያቄንና ሪጅናል ጥያቄ ሪጅናል ስል ክልላዊ ጥያቄና ናሽን ፕሮ የኢትዮጵያን የመልቲናሽናል ፕሮጀክት እንዴት አድርገን አስታርቀን እንደገና የመልቲናሽናል ፕሮጀክቱ ሎካል ክልላዊውን ከአካባቢያዊ ከአፍሪካ ቀንድ ጋር እንዴት አድርገን ባላንሱ የቱ ጋር ነው፣ ወርቃማው መንገድ የቱ ጋር ነው ብሎ መፈለግ የሚያስፈልግ ይመስለኛል። አንዳንዶቹ አካባቢያዊ ጉዳዮች ሎካል የምንላቸው ለምሳሌ ኢንተርናሽናል ሪጅናል ይሆናል። አንዳንዶቹ በጣም ናሽናል ብቻ ናቸው የምንላቸው የምንጋራቸው ናቸው። ስለዚህ ያንን ወርቃማ መንገድ በሪጅናሊዝም በኢጋድ ያድን ሪቫይታላይዝ መደረግ አለበት ብዬ አስባለሁ። ቅድም ያልኩ ኢትዮጵያ ሁለት እዳ አለባት የምንለው አንደኛው ትልቅና ሀገር ተደርጋ ሄጀሞኒክ ተደርጋ ስለምታይ ተረስታል ተደርጋ፣ ሁለተኛው እንደ ህዝብ ሌላውን ህዝብ የሚያደርገው እንደ ሀገረ መንግስትም
ታሪካዊ ሚናውን የተጫወተች አይመስለኝም። ሆርን ኦፍ አፍሪካን ስቴብል ለማድረግ ወዳጅነት ኦርጋኒክ ሶልደር የማድረግ ታሪካዊ ሚናዋ ምንድን ነው? ኢትዮጵያ እንደ ድሮ ናሽናሊስት ሆኖ ይህን ሀገር እስከዚህ ደስ በታትነዋለሁ ሪያሊስት ሆኖ ማለት የሪያሊስት ፎሬን ፖሊሲ ኦሪንቴሽን ሾህም በሾው ፓወር እስካለህ ድረስ ማንም አይነካ አጥርህን ጥሩ አድርገህ በመከላከያ ምናምን በማድረግ ብቻ ሳይሆን ታሪካዊ ሚናህን አካባቢውን ሰላምና የኢኮኖሚ እድገት የልማት ማዕከል የማድረግ እዳም አለባት ኢትዮጵያ ብቻ ሁሉም ማህበረሰብ። ግን ኢትዮጵያ አገረ መንግስቱ ስቴብል ሆኖ ለረጅም ጊዜ ቆየ ስለነበረ የራሱ ሚና መጫወት አለበት። ያንን መጫወት ለምን አልቻለም? ብዙ ጥያቄ ልናነሳ እንችላለን። ካውንተር የቀደም ያለው የሄጀሞኒክ የፉክክር የግሎባል የቀዝቃዛ ጦርነት ኢንተርቬንሽኖች በጣም ስላለበት ነው። ስለዚህ አሁን ግን መታሰብ ያለበት ተመልሶ በኮልድ ዋር ፎሬን ፖሊሲ እንሂድ ወይስ ባንዱንግ ላይ እንሂድ ስንል ወደ ባንዱንግ መሄድ፣ ሚኒ ባንዱንግን ጅቡቲ ላይ ማሰብ ይቻላል። ውስጣዊ ቁርሾችንን ውስጣዊ የቤት ስራችንን በየአንድ ሀገሩ እንዲሰራ ማድረግ ኢትዮጵያ ምናልባት ጠቅላይ ሚኒስትሩ ወደ ሱዳን ያድርገው የሄዱት ሲምቦሊክ ሚሽን ሰላም የማምጣት ነገር ትልቅ አቺቭመንት ነበረ። በዚህ በ2019 ጊዜ እንደዚህ አይነት ኢኒሽቲቭዎችን አገሩ ሞገሮቹ መውሰድ አለባቸው። ያንን ለማድረግ ግን ውስጣዊ ጠንካራ ስትሆን ነው ሌላው ሀገር የሚሰማ። እዚህ መፍትሄው ላይ ትንሽ እንድንቆይ ይፈልጋል። ችግር ብዙ አወራችሁ መፍትሄ አልጠቀሳችሁም እንዳይባል አንድ ምሳሌ ልጥቀስ። ብዙ ጊዜ አሁን ያው ተመልካቾቻችን ኢትዮጵያውያኖች ስለሆኑ የሀገር ውስጥ ምሳሌ ከሰጠን ትንሽ ስሜታዊም ይሆናል ሰው። ስለዚህ አንድ የደቡብ ሱዳን ምሳሌ ልስጥ። ለዚህ ዴስክ ለሚባለው ፕሮግራማችን አንድ የደቡብ ሱዳን ሰው ኢንተርቪው አድርገን ነበር በስካይፕ እና የኑዌር ናሽናሊስት ነው፣ ለሴሴሽን ነው እየታገሉ ያሉት እና ምንድነው ምክንያቱ የሚለውን ሲያወራ ለሴሴሽን ናቸው። የጆንጋራንግ ዲንካ ከሚባለው ኤትኒክ ግሩፕ ነው የወጣው እና ሳውዝ ሱዳን ስትገነጠል ያው የጆንጋራንግ ሚና በጣም ትልቅ ነው እና በዛ ውስጥ የዲንካዎች ሚና በጣም ትልቅ ነበር። የሳውዝ ሱዳን ሳውዝ ሱዳን ስትሆን ትልቁን ሚና የወሰዱት እነሱ ናቸው እና አሁን የተፈጠረው ነገር ሳውዝ ሱዳን የኑዌርን ወይም የኢኳቶሪያኖችን ምናምን ሳይሆን የምትመስለው በዲንካ አምሳልና መልክ ነው ሳውዝ ሱዳን የተቀረጸችው እና እኛ ራሳችንን ፈልገን ማግኘት አልቻልም ሳውዝ ሱዳን የሚለው። ስለዚህ ለዛ ነው ሴሴሽን ወይም መገንጠል የምንፈልገው ለዛ ነው የሚል መልስ ነበር የሰጠኝና አንድ ጥያቄ አንስቼለት ነበረ። እንደምታውቀው ትልቁ የነዳጅ ሀብት ሳውዝ ሱዳን የምታገኘው ከኑዌር እንትን ነው። 98% የኑዌር ነው ነዳጁ እና አሁን አትሊስት ሳውዝ ሱዳን በሚባል ጥላ ውስጥ ናቸው ያሉት። ኑዌር ራሱን ችሎ ኔሽን ስቴት ቢሆን ግን በጣም ማይኖሪቲ ነው የሚሆነው፣ ለሌሎች ሱፐር ፓወሮች ዙሪያው ላሉ የተጋለጠ ነው የሚሆነው። አሁን ኑዌር ለምሳሌ ጋምቢላ ውስጥም አለ። ስለዚህ ኢትዮጵያም ክሌም አላት። ሶ እዛ አካባቢ ሪፋይነሪ ወይም የሆነ ነገር ከፍታ ኢትዮጵያ ነዳጁ ማውጣት ብትጀምር ሳውዝ ሱዳን ውስጥ ሆነው ራሳቸውን መከላከል እንደሚችሉት ለብቻቸው ሲሆኑ ራሳቸውን የመከላከል አቅማቸውም ይቀንሳል። እና ያንን ጥያቄ ሳነሳለት የመለሰልኝ መልስ በጣም እያስገረመኝ ነበር። እንደ እንትን ነው ይሄ ሪዘንትመንቱ በጣም ከፍተኛ ነው በዲንካዎች ላይ ያለው እና እጣ ፈንታችንን ማየት ይሻለናል፣ ላይክ አገር ሆነን ማየት ይሻለናል የሚል መልስ ነው የሰጠኝ። እና አሁን በእኛም ሀገር ውስጥ ያለውን ሁኔታ ስታየው በሌሎችም የአፍሪካ ሀገራት ውስጥ የአፍሪካ የቀንዱ ሀገራት ውስጥ ሳውዝ ሱዳን፣ ኤርትራ ጀበርቲ ያለ ሶማሌ ስትሄድ የዳሩድና የኢሳቅና የክላኖቹ ፍጥጫ አለ። ጅቡቲ ስትሄድ የአፋርና ሶማሌ አለ እና ስቴቱ ላይ ሁሉም ራሳቸውን ስቴት ውስጥ ማየት አለመቻላቸው ትልቅ ችግርና ሪዘንትመንት ይፈጠር ይመስለኛል። ይህ ነገር እንዴት ነው ለአንዴና ለመጨረሻ ጊዜ ፊክስ አድርገን መሻገር የምንችለው? በጣም ከባድ ጥያቄ ነው። ቅድም ያልኩ የነ ጆንጋራንግና የተማሪዎች እንቅስቃሴ የኢትዮጵያ ተማሪዎች እንቅስቃሴ ላይ ስነ ጽሁፎች ላይ ጆንጋራንግ ሲያስብ የነበረው ዲሞክራቲክ ሱዳን ማለት ሁሉንም ሱዳናውያን የምትመስል ሱዳንን መስራት ነው። የተነዋለልኝ እነ እንድሪያስ ምናምን የጻፉት ሊትሬቸሮችን ብናነሳ መልሰን ብናነሳው ኢትዮጵያ ህዝቦቿን ትምሰል ነው አይደለ? ህዝቦቿን ትምሰል ቋንቋ ዳይቨርሲቲ ቋንቋ የምትናገረው ቋንቋ ብዙ ይሆን ነው። ከአማርኛ ሌላ ሌሎች ቋንቋዎች ይነገሩ፣ ባህሎቹ ይደጉ። አህዳዊ አሁን የሚባለው በአደባባይ የሚወጣው የወጣው ዩኒተሪ የሚለው ሳይሆን በኔጌቲቭ ነገሩ ነው የሚነሳው እና አህዳዊነት
ስለተለ ያው አገሩን ኔሽን ስቴት አሃዳዊ ነው ፕሮጀክቱ አይደል? አንድ ካልቸር አንድ ቋንቋ ኢንዲቪዚብል ዩኒቲ ሳክሬድ ምናምን ያደርጋዋል። ግን ትልቁ ችግር ብዙ ሰዎች የማይረዱት ይሄ በመላው አሃዳዊነት እንደዚህ አይነት ፕሮጀክቶችም አሃዳዊ ይሆናሉ። ለምሳሌ በኢትዮጵያ ፌደራሊዝም ውስጥ አንዱ የምናየው ነገር ሁሉም ሪጅን ሆሞጂናይዚንግ አንድ አይነት ብሄር አንድ አይነት ሆምላንድ አይነት ነገር ያስባል። በጠቅላላው በአገረ መንግስቱ የጠሉት ነገር በሪጅን አገረ መንግስቱ ተከፈተ። ፌደራል መንግስቱ ውስጥ ብዙ ቋንቋ ለመግባት መንገድ ላይ ያለ ይመስላል። ፌደራል ስቴቱ ጥሩ እየሄደ ይመስል ግን በሪጅናል ስቴት ውስጥ ዳይቨርሲቲን በምን መልኩ ነው የተስተናገደ የሚለው የሚቀጥለው ጥልቁ ክርክር ይመስለኛል። አሃዳዊ አይደለም ወይ የኢትዮጵያ ሪጅኖች ብሎ መጠየቅ። ግን አገረ መንግስቱ ራሱ እየተከፈተ ነው ብለህ ነው የምታስበው? ትግሎች አሉ ከአማርኛ ሌላ ቋንቋዎች አምስት ቋንቋዎች ወደ መንገድ ላይ ያናቸው ወዴት እንደደረሰ ባላቅም አምስት ቋንቋዎች ሀገረ መንግስቱ ይናገር ቢያንስ ሁሉንም ቢያስገባ ምንም የቋንቋ ላይ ኢንቨስት ማድረግ ያለበት ላብራቶሪዎች ኢንቨስት ማድረግ ትራንስሌሽን ላይ ኢንቨስት ማድረግ ያለበት ወደዛ የተገፋ የሄደ ይመስላል። 2018 በኋላ ያንም የሚነረሳው ክርክር እሱ ነበር። ብዙ ነገሮች አጨለመውት ካልሆነ መስተቀር ቢያንስ እንደ ኢማጂኔሽን የሚታየው ፌዴራል መንግስቱ ሞር አኮሞዴቲቭ ሞር ብዙ ህዝብ እንዲመስል ጥያቄዎችና ሀሳቦች ህልሞች አሉ። ሪጅኖቹስ ስንል ሪጅኖቹ ምን ያህል ዳይቨርሲቲ አኮሞዴት ማድረግ ያለባቸው እያንዳንዱ ብለው በኢትዮጵያ ደረጃ አዲሶቹ የብሔር ጥያቄዎች ምን አይነት ናቸው? ለምሳሌ የኢትዮጵያ በኢትዮጵያ ውስጥ የኦሮሞ ጥያቄ ምንድን ነው? ከዋለልኝ ከ30-40 ዓመት በኋላ የትግራይ ጥያቄ ምንድን ነው? የአማራው ጥያቄ ምንድን ነው ብለው የኢትዮጵያ ሊቃን ዲቤት ላይ ያደርጉበት ይገባሉ ብዬ አስባለሁ። እዛ ጋር በጣም ሪች የሆነ ክርክር አለ። እዚህ ጋር የለም። ምንድን ነው ጥያቄ? እኔ ብትለኝ አላውቀው። የብሔር ጥያቄ ሰልፍ ዲተርሚኔሽን ነው። ፌዴራሊዝሙ ክልሎችን ሰጥቷል። ክልሎቹን ምን እናርጋቸው? አሁን መጥቷል። ጥያቄው ግን አለ። አሁን ምንድን ነው ጥያቄ? ኢትዮጵያ ወዴት እንወሰደው? ዲሞክራታይዝ እናደርገው? አንዱ በፊት የነበረው ጥያቄ ቨርቲካል ጥያቄ ነው። ኢትዮጵያ ህዝቦቿን ተምሰል፣ ስቴቱ ዲሞክራቲክ ይሆን አይደለ? አሁን ደግሞ ሆሪዞንታል ሽኩቻ ውስጥ ይገባል። ቀደም ያለው ኦሪጂናል ላይ ያለው የሄጀሞኒክ ፕሮጀክት ኢትዮጵያ ክልሎች መካከል ሌላ የሄጀሞኒክ እና የመገዳደር ፖለቲካ ውስጥ የገቡ አይመስልም? አይም ኖት ሹር። እዛ ይመስላል። ምንድን ነው ሪጅኖቹ እንደዚህ ሽኩቻ ውስጥ ኦርጋኒክ በጣም ውስብስብ የሆነ ትስስር ያለባቸው ሪጅኖች ራሱ በጣም የማይገባ የሊቃኑ ጦርነትም ውስጥ ገብተዋል፣ ሽኩቻ ውስጥም ገብተዋል። በየክልሉ በየሀገሩ እንደዚህ አይነት ነገር አለ። ኢትዮጵያ ጥሩ ማሳያ መንገድ ልትሆን ትችላለች። ኢትዮጵያ ይህን የቤት ስራዋን ብትሰራ፣ ኢትዮጵያ ሊቃን ይህን የቤት ስራቸውን ከሰሩ ለሌላውም ሀገር ትሩፋት ሊሆኑ ምሳሌ ሊሆኑ ይችላል። ይህን ሲመልሱ በየአካባቢያቸው ያለውን የሌሎች ኢትዮጵያ ስትሮንግ ሆና ጤነኛ ሆና በቆመች ቁጥር ሌሎች ሀገሮች ወደ እሷ የመሳቡ ነገር ተፈጥሯዊ ይሆናል። አካባቢውን ከሌሎች ሀገሮች ኢንተርቬንሽን ዲተር ማድረግ ማለት ከመከሰቱ በፊት የመመለስ ኃይሏ ከፍተኛ ይሆናል። ይሄ አንዱ መስመር። ሁለተኛው መስመር ጠንካራ እንኳ ሆና ብትወጣ ሄጀሞኒክ የመሆን አስፓይሬሽን ሊኖረን አይገባም። ኢጋሊተሪያን የሆነ ሶሻሊስት የሆነ ፕሮጀክትን ማሰብ አለብን። እንግዲህ ፓስቸራሊስት ኮሚኒቲ አግራሪያን ኮሚኒቲ ስናስብ ሶሻሊስት ሪቶሪክ ያለው ይመስለኝ። በግሎባል ካፒታሊዝም ውስጥ ስንኖር ካፒታሊዝምን በዚህ በአካባቢያችን ስቴቶቻችን የቡርዣ ስቴቶች ከሆኑ የሩሊንግ ክላሱ የገዢው መደብ ብቻ እንደዚህ አይነት ሀገር ኢንዱስትሪ መቆጣጠር የለብም። አገረ መንግስቱን ከተቆጣጠርክ ክላስ ይኖርሃል፣ ገዢ መደብና ተገዢ ትሆናል። ስለዚህ የገዢ መደብና የተገዢ ግንኙነት በሪጅኑ ላይ ለማስፈን ነው ሄጀሞኒክ የምትሆነው አይደል? እሱን ማፍረስ አለበት። ሆሪዞንታል ሶሊዳሪቲን ማሰብ፣ ኦርጋኒክ ሶሊዳሪቲን ኢማጅን ማድረግ ያለበት ሀገር ይመስለኛል። ሶ ድርብ ድርብርም ኃላፊነት ያለበት ሀገር ነው እና ሊቃኖቹ ኢንተሌክቹዋሊ በደንብ ክርክር ውስጥ ሊገቡ ይገባሉ። ስኮላርሊ ማለት ክሪኤቲቭሊ ማለት ፖለቲካ የአርትም ውጤት ነው፣ የጥበብም ውጤት ነው፣ የፈጠራም ውጤት ነው አደለ? ስለዚህ እዛ ውስጥ ብዙ የማሰብ የሀሳብ አክሮባቶችን መስራት ያስባል። እንደ እናንተ አይነት ሚዲያ እንደዚህ አይነት ክርክሮችን ሆስት ማድረግ። ምንድን ነው የብሔር ጥያቄ ዛሬ? ምንድን ነው አሁን የምጠይቀኝ? የሪጂናል ኮሽን ነው እየጠየቀኝ ያለው። የአፍሪካ ቀንድ ጥያቄዋ ምንድን ነው? መልሱስ እንዴት ይመለሳል? ትሩፋቷ ምንድን ነው? እርግማኑ ምንድን ነው እያልከኝ
እንደዚህ አይነት ነገሮች በክርክር መልኩ መቅረብ ያለባቸው ይመስለኛል። በዛው ውስጥ ነው መልሱን እኔ ለመልሰው አልችልም፣ ግን በዛው ውስጥ የሆነ መልስ እናገኝ ይመስለኛል። በአካባቢያችን፣ በክልሎቻችን፣ በኢትዮጵያ ደረጃ የምንመልሰው መልስ ያለ ይመስለኛል። አዲስ አበባ ነው ለምሳሌ። አዲስ አበባ በጣም የሚያስቀኝ በጣም አህዳዊ ነው። ብዙ ሰው ይቀየመኛል ይህን ስናገር፣ አዲስ አበባ ልጅ ሆኖ እንዴት እንደዚህ ብላ። አዲስ አበባ ኢትዮጵያ ልትመስል ይገባል ሲባል ብዙ ቋንቋ ልትናገር ይገባል። የአዲስ አበባ አስተዳደር መልቲ ሊንጓል ሊሆን ይገባል። እዛ ላይ የምናደርገው ኤክስፐሪመንት ነው ኢትዮጵያን ፌዴራል ትክክለኛ የዳይቨርሲቲ ሀገር ያደርጋታል ብዬ የማስበው። ድሬዳዋ ስትሄድ ከፈ ተከፋፍሏል። ድሬዳዋ መልቲ ሊንጓል መሆን ያለበት ይመስል ነው ህዝቡ መልቲሊንጓል ነው። የዛን አይነት መልሶች ያስፈልጋሉ። ሪጅናሊም ስናስብ መልቲሊንጓል የሆነ መልቲካልቸራል የሆነ ፕሮጀክት ማሰብ ያለብን ይመስለኛል። ይህንን በየደረጃው የምንመልሳቸው መልሶች ናቸው ተደራርበው ኢጋድ ላይ አዲስ ኢማጂኔሽን እንድናመጣ የሚያደርገን። ይሄ በጣም እኔ እናንተ ምናልባት የዋ ሆነን እያሰብነው ያለው ፕሮጀክት መሬት ላይ ያለው ነገር በጣም ሩቅ፣ ውስብስብ፣ ብዙ ጽንፈኛ ብሔርተኝነት ያለበት አካባቢ ነው። ይህንን ግን ማለዘብ ወደ መድረክ ወደ ጠረጴዛ በማምጣት መንገዱ የሚታይ ይመስለኛል ብዬ አስባለሁ። ማለት የተደራጀ ነገር ማሰብ ይከብዳል። በዚህ ምን እያልኩ ነው? ድርብ ድርብ በሆኑ ቦታዎች በየዘርፉ በየሁኔታው የሆርን ኦፍ አፍሪካን ጥያቄዎች በአካባቢ ደረጃ በክልል በኢትዮጵያ ስናስበው በክልል ደረጃ እንግዲህ ኑዌሮችን ሳውዝ ሱዳን ውስጥ ሳውዝ ሱዳንን ኑዌሮችን መምሰል አለባት፣ ዲንካዎችንም መምሰል አለባት። ሌሎችንም እንዳልከው ኢኳቶሪያል ግን ጥያቄው ሌሎች ኢንተርቬንሽኖችም አሉ። ከዚህ ጥያቄ ውስጥ ዩጋንዳ እጁ አዛ ውስጥ አለ፣ ኬንያ እጁ አዛ ውስጥ አለ። የአካባቢ ሀገሮች የራሳቸውን እርሻ ያለማሉ፣ በሰዎች ግጭት ውስጥ የራሳቸውን ምርት እንትን ለማፈስ ይሞክራሉ። የአካባቢው ብቻ ሳይሆኑ ቅድም ያላቸው ብዙ ኃይሎች ብዙ ዋልታ ያላቸው ኃይሎችም ይመጣሉ። ስለዚህ እነዚህን ለማድረግ ትልቁ የቤት ስራ የህዝባዊ ግንኙነቱን የአንዱን ሀገር ጠንክሮ መውጣት፣ አንዱ ሀገር እንደ ስጋት ቅድም በሰፊው ስለአንሳ ነው እንመለስ እንደ ስጋት መውሰዱም ይመስለኛል። አሁን ዩጋንዳ ኢኳቶሪያን ወደ ራሷ መሳብ ትፈልጋለች። ሳውዝ ሱዳን በሂደቱ ተራክመዋል። ዩጋንዳ ሄጀሞኒክ መሆን ስለምትፈልግ ነው። እሱ ጤነኛ አይደለም። ጤነኛ አይደለም እንዳንመለስበት ብዬ ነው እንጂ ኢትዮጵያ ምሳሌ ቅርብ ጊዜ ያነበብኩት ነገርና በጣም የደነቀኝ ለሶማሌላንድ ከበጀቷ እየቀነሰች $5 ሚሊዮን የምሰጥበትም ጊዜ ነበረ በየአመቱ ማለት ነው። እና የአንዱ ጠንክሮ መውጣት ለምሳሌ ሶማሌ ጠንክራ ከወጣች ኦጋዴን እና ሌላውን አካባቢ ትወስድብኛል የሚል ስጋት አለ። የኢትዮጵያ ጠንክሮ መውጣት ደግሞ ለሶማሌ ናሽናሊስቱ እንደ ስጋት በተመሳሳይ መልኩ የሚታይበት እና ይሄ ነገር ይመስለኛል። አንድም ደግሞ እንደገና የውስጥ ፖለቲካው ባለው የውስጥ ፖለቲካ ላይ ሌላ የሚያጦዝ ነገር እየሆነ በቅርቡ ሶማሌላንድ ላይ ኬንያ ሚስዮኗን እየከፈተች ናል የሆነ ተወካይ ነው። እና ይሄ ታክቲካል የምንለው ነገር ጥሩ ምሳሌ ሊሆን ይችላል። ታክቲካል አሊያንስ ነው። ሶሊዳሪቲው ያን ያህል ኢትስ ኖት ሶሊዳሪቲ ኢትስ ኖት ኦርጋኒክ ኢቨን ስትራቴጂክ አይደለም። ሁለት ዘል የሆነ ሰው ለማናደድ ድሮ ልጅ ሆነን የምንጫወተው የብሽሽቅ አይነት ጨዋታ ነው። ከዛ አይነት ጨዋታ ወጥተው በጠረጴዛ ዙሪያ የሚመለሱ ጥያቄዎች አሉ። ማን መልሳቸዋል? አንዳንዴ ጀኔሬሽን የሚቀጥለው ትውልድ ሊመልሰው ይችላል። ግን እኛ ሼልፍ ማድረግ አለብን ጥያቄዎች። ዛሬ ልንመልሳቸው የሚገቡ ጥያቄዎች በኢትዮጵያ ውስጥ ምንድን ናቸው? በሪጅን ውስጥ ምንመልሳቸው? በክልል ውስጥ ምንመልሳቸው? ጥያቄዎቹ አርቲኩሌት እየተደረጉ ክርክር እየተደረጉ ካልመለስ ናቸው ልናስቀምጣቸው ይችላል። የራሱ ጊዜ ሊኖረው ይችላል። ሀሳብ እናት በታሪክ ውስጥ እንዲወለድ ጊዜው ይፈልጋል። ዛሬ ግን መመለስ ያለብን ብዙ ጥያቄዎች አሉ። እነሱን የምንመልሳቸው በጠመንጃ አይደለም። ጠመንጃ ተዋክተን መጨረሻ ላይ ወደዛ ጠረጴዛ ወደ ድንኳን ወይ አዳራሽ መግባታችን አይቀርም። ግን ብዙ ኮስት ካደረግን በኋላ ነው እዛ ላይ የምንደርሰው። ስለዚህ እንደ ሪጅን የአካባቢው ልሂቃን፣ የስኮላርስ፣ ጋዜጠኞች፣ ሚዲያዎች፣ የፖለቲካ ልሂቃን ይህንን ኃላፊነት በደንብ እነሱ ላይ ያለ በርደን ነው። ካልበዛ በታሪክ የማይረባ ልሂቅ ነበረ፣ ሾርት ሳይተር ነበር፣ ዝም ብሎ ብሽሽቅ የሚጫወት ነበር ብለን ተብለው ተመዝግበው ያልፋሉ። ሆፕፉሊ ሪጅኑ አካባቢው የራሱን ልዕልና የራሱን በጣም ድራማቲክ በሆነ መንገድ እየተሰራ የመጣው የታሪክ ተሞክሮች እየሰራ ይቀጥላል። ግን የህዝቦች ሰቆቃ የሆነ ሰዓት ይቆማል ብዬ ተስፋ አደርጋለሁ።
በጣም ሰፊ ነገር ነው ያነሳን ዮናስና ብዙ እንዳደከምኩ ይሰማኛል። የመጨረሻ ቀረምትለው ነገር ካለ እድሉን ሰጣለሁ። ከዛ በፊት ትዝብት ካለ እንድታጋራን ፈልጌ ነው። ስለ ኤሊቶች ሊቃኖች ብዙ ጠቅሳለሁ ወደ መጨረሻው ላይና በኤትኖ ናሽናሊስቱም ሆነ በዩኒየኒስቱ በኮቴሽን ውስጥም ሆነ በኩል ያሉ ሊቃኖች ኤግዛክትሊ ጥያቄያቸውን ያውቁታል ወይ? ዲፋይን አድርገው ይህን ነው የምፈልገው ይህንን ነው ማሳካት የምፈልገው የሚለውን ነገር ያውቁታል ወይ? ብዙ ኢንተራክሽኖች እንደሚኖሩ ገምታሉ ከብዙዎቹ ሊቃኖች ጋር፣ ፖለቲከኞች ጋር በተለይ እና ያውቁታል የሚለው ነገር ትዝብትን አጋራል እና በዛው ቀረ የምትለው ነገር ካለ ጨምረን በዚሁ እናጠቃልል። ቀደም ያለው የኒዮጆ የአዲሱ ጂኦፖለቲክስ እኛም ጋር በደንብ ይታያል። ብሔርተኛ መሆን ህዝቡ ያለው ነገር የሆኑ የተሰበሰቡ ሰዎች ሲያጨበጭቡ ካጨበጨቡልኝ ደጋግሜ እለዋለሁ ያንን ነገር። ምናልባት ጤነኛ ሀሳብ ላይሆን ይችላል። ያ ሀሳብ ብዙ ሰው ያጨበጨበለት ከሆነ ምናልባት ያ ህዝብ የተናደደበት ነገር የአዳራሽ ውስጥ ያለው ያዘነበት ነገር ስላለ ያንን የመኮርኮር ሁኔታዎች ካሉ ሁለቴ ሰው ካጨበጨበለ ራስን ድጋሚ መጠየቅ ነው ያለበት ወይ ዝም ማለት ነው ያለበት። የሆነ ችግር አለበት ማለት ነው። የሆነ ሰው ሊቃወመህ ይገባል ሀሳብህን። የሆኑ ሰዎችን ምክንያቱም ህዝቡ የተከፋፈለ ነው። የሆነ ቡድን ካጨበጨበለህ በቃ ከመድረኩ መውረድ ያለብኝ ይመስለኛል። አሁን የኔ ንግግር ብዙ ሰዎች ካስደሰተ የተወሰኑ ሰዎች ካዘኑበት የተወሰኑ ሰዎች ደስ ካላቸው ግማሹ ደስ ብሎት ግማሹ እንዳሞ እዚህ ጋር ደግሞ ተሳስቷል ካለ የተለያየ ተቀብሉነት ካለው ደስ ይለኛል። ምክንያቱም ወደ መካከል ይሄዷል ብዬ አስባለሁ። የኝና ያንተ ጨውት ትልቁ ግን አሁን የምናየው ነገር እዛ ጋር ፖፕሊስት የምንለው ነገር ብዙ ሰዎች ያጨበጨቡትን ነገር ደጋግሞ ጽንፈኛ ማሰብ ቢሆን ማስፈን ይታያል። ይሄ ዓለም ላይም ያለ ነው፣ ኢትዮጵያ ላይ ያለም ነው። የፖለቲካ ሊቃኑ አንደኛ ይህን ነገር ቆም ብለው መርሆችን ማምጣት አለባቸው፣ ፕሪንስፕሎችን። በተለይ የህዝብ ግንኙነትን ሆሪዞንታል የጎንዮሽ ግጭቶችን የሚያመጡ ሀሳቦችን እንደገና እየከረከሙ እያስተካከሉ የዲሞክራሲ ውይይቶችን ማድረግ በደንብ አለብን። ምርጫ ብናካሄድም የኢትዮጵያ ትራንዚሽን ኢዝ አ ፕሮሰስ ረጅም ዘመን የሚሄድ ይመስለኛል። በእኛ ትውልድ ብቻ ሳይሆን የሚቀጥለው ትውልድ ሊመልሰው የሚችል የሚጣጥራቸውን የቤት ስራዎች የፈጠረን ይመስለኛል። ለባለፉት ሶስት ዓመታት ግን በእኛ ትውልድ ላይ የትውልዱ ሚና ምንድን ነው ብሎ መጠየቅ የእነ ዋለልኝን ትውልድ ጥያቄ መልሶ ማምጣት የለብንም። የእነሱ ጥያቄ ዴቪድ ስኮት የሚባል አንድ በሱ ብዘጋ በጣም ደስ ይለኛል። ፕሮብሌም ስፔስ የሚለው አለ። የኢትዮጵያ ተማሪዎች ያነሱ ጥያቄያቸውን ሲያነሱ በዛ የጥያቄ አውድ ውስጥ የጥያቄው አውድ ወሳኝነት አለ። ደርግ የሆነ ነገር አደረገ፣ ኢፒአርዲፍ ዋን ወይም የመጀመሪያው እሱ እስካሁን አደረገ። አሁን ያለንበት ሁኔታ ሌላ ፕሮብሌም ስፔስ ወይም ሌላ የጥያቄ ሙዳይ ውስጥ ነው የምንኖረው። ሙዳይ ውስጥ ነን፣ ሁላችን መርከብ ውስጥ ነን እና እዚህ ውስጥ ሆነን የምናነሳቸው ጥያቄዎች ያንን ጥያቄ መልሰን ላይመለስ ይችላል። ጥያቄው ግን የተመለሰበት መንገድ ብዙ አለ ብዬ አስባለሁ። ከኢትዮጵያ ፌዴራሊዝም ትሩፋቶች ብዙ አሉት። እሱ ትሩፋት ላይ ቆመን ነው ጥያቄው መድን አለበት እንጂ መልሰን ከዜሮ መጀመር የለብንም። እና እዚህ ውስጥ ጥያቄዎቹ ማንሳት አርቲኩሌት ማድረግ ምንድን ነው ጥያቄዎቹ መድረስ በትክክል ማስረዳት በትክክል መወያየት ያስፈልጋል። እኔ ዛሬ ከተናገርኩት ነገር የሚቀጥለው ተናጋሪ ይህንን በጣም ከኔ በተሻለ ገልጾት ከኔ የተሻለ ተችቶኝ ሲሄድ እኔ ከሱ ንግግር እማራለሁ። ሶስተኛው ተናጋሪ ደግሞ የእኛ ሁለታችንን ሀሳብ ይዞት ሲሄድ ወይም አንድ መድረክ ደግሞ ተገናኝተን ብንከራከር ያ ነገር እየሄደ ይሄዳል። እየዳበረ ሄደው የፖሊሲ ውጤትም ሊሆን ይችላል። ያ ነገር የፖለቲካ ፕሮጀክት ሊሆን ይችላል። ያ ነገር የብዙ ሰዎችን ህይወት የሀሳብ ሊያድን ይችላል። አስተሳሰብ ሊቀየር ይችላል። ስለዚህ ወደዚህ አይነት ክርክር ውስጥ ውይይት ውስጥ በተለይ መገናኛ ብዙሃን እንደዚህ አይነት ግልጽ የሆነ ውይይቶችን ማስተናገድ አለባቸው። ወሳኝ የሆኑ ጥያቄዎችን ማንሳት አለብን። የፖለቲካ ሊቃኑም በእንደዚህ አይነት ውይይቶች ሞር አካዳሚክም ይመስላል አይደል? በእንደዚህ አይነት ጥያቄዎችም ሊከፉ አይገባም። ምክንያቱም እኔ አሁን ስናገር የአይምሮዬን ብቻ አይደለም የስሜቴንም ጭምር ነው የተናገርኩት እና አንዳንዱን ሀሳብ የምማርበት ነገ ብትጠይቁ እዛ ጋር ሀሳብ በዚህ መዳበር አለበት ብዬ በንባብም ከሌሎች ጋር መወያየት የማዳበረው ሊሆን ይችላል። ሊደነግጡ አይገባም፣ ሊበረግጉ አይገባም። በእንዲህ አይነት ውይይቶች ነው ሀሳብ ነው ሀገር የምንሰራው እና ኢትዮጵያን እንወዳታለን የምንል ሰዎች ብዙ የሚወዷት ከኛ የተለዩ ሰዎች እንዳሉ ማሰብ። እኔ ኢትዮጵያ አዳኝ አይደለሁም፣ ግን ኢትዮጵያ እንደ ሀገር ወደዋለሁ።
ብዙ ያን ያል ማፈቀው መንግስት የለም እስከዛ በታሪክ ውስጥ ማውልን ግን ለመንግስት መሰጠው ሐሳብ ይኖርኛል ለማንኛውም መንግስት ወይ መታጨው ማመንግሰው ሊኖር ይችላል ሀገሩን ግን ሰወደው በኔ በማየው መልኩ ቢሻሻል ብዬ በማሰባሰብ ነው መሰጠው የአፍሪካ ቀንድ ዜጋ ነይ ብዬ ማይማጀር ማደርጋለሁ ያ ቢሆንልኝ ቢመረጥ ቢወርድልኝ በጣም ደስ ይለኛል ልጆቼ ሞቃዲሾ ሄደው ሳርተው አስመራ ሄደው ቢመለሱ ካርቶም ሄደው ቢመጡ ኢማጅን አደርጋለሁ እነዚህ ነው እዚህ ሪጅን ላይ እዚህ አካባቢ ስትኖር ሚኒንግ የግልም ሚኒንግ ታገኛለህ የፈለገ ደሃ ብትሆን የፈለገ ኢኮኖሚ ችግር ቢኖርህ የፈለገ አለት የሰርቶ አደር ክላስ መደብ ብትሆን ትርጉም ያለው ህይወት ትኖራለህ ይሄን ለሁላችንም የሚሆን አካባቢ መፍጠር ለማድረግ እንደ አይነት ነገሮች ማድረግ ከኛ ይጠበቃል ሌላውን በየዛፉ የራሱን አስተዋጽኦ ያደርጋል ብዬ አስባለሁ በጣም አመሰግናለሁ ዮናስ የነበረን ቆይታ እኔ በጣም ወድጃለሁ ተመልካቾቻችን እንደወደዱት ተስፋ አደርጋለሁ በጣም አመሰግናለሁ ተመልካቾቻችን ለተከታታይ ሳምንታት ከዶክተር ዮናስ አሽኔ ጋር የነበረን ቆይታ ይሄን ይመስል ነበር ብዙ ነገር እንደተማራችሁበት እንደወደዳችሁ ተስፋ አደርጋለሁ ስለተከታተላችሁን እናመሰግናለን